ሰላም ወድ ወገኖች የቲ ሳቱ ከቲ ፋይናንሻል ኤልሲ ዛሬ ወደ እናንተ ዘንድ በቀበያለሁ የዛሬው እንግዲህ እንደ ቦነስ ሊታይ የሚችል እንዲሁም ደግሞ አጋጣሚ የሆነ ነገር ስለሆነ ጥሩ ነገር ስለሆነ ደስም ስላለኝ ደስታዬን ከእናንተ ካድማጭ ተከታታዮች ጋር አብሬ ለማሳለፍ ወደ እናንተ ዘንድ በቀበያለሁኝ እንደምን ዋላችሁ እንደምን ሰነበታችሁ እንደምን ከረማችሁ የምናስተላልፈውን በየሳምንቱ ትምህርት እየተጠቀማችሁበት ሁታችሁን ካንድ ደረጃ ወደ ሌላ ደረጃ ለመውሰድ ጥረት እንደምታደርጉ በስልክ ጥሪያችሁ ይደርሰኛል እጅግ በጣም አመሰግናለሁኝ የሰው ልጅ ከኖር እንግዲህ ሌላውን ወንድም እህቱን ያነጸ አይዞህ ያለ መንገድ ያሳየ ከጥቅምና ከግርግር ውጭ በሆነ ሁኔታ ሰውን ማነጽ ላይ ማትኮሩ የተፈጠረው ግዴታችን ሰው የመሆናችን ግዴታ ነው ብዬ ስለማምን እጅግ በጣም ትልቁ ስራ ነው በአለማችን ላይ ሰውን አምጥቶ ወይም ደግሞ ሰው ከጎኑ ያለው ሰውን አንጾ ወደሚቀጥለው ነገር ያላየውን እንዴ ማድረጉ እጅግ በጣም ትልቅ ስራ ስለሆነ ሁላችሁም በርቱ ላለው በዛ ላይ በቅንነቱ ላይ ከዛ በተረፈ እንግዲህ አንድ በጣም በህይወቴ ውስጥ ለደከምኩባቸው ነገሮች የደረስኩበት የሪኮግኒሽን አይነት በዚህ በመታወት የፌዴክስ ኤንቨሎፕ ውስጥ ከፈርስት ፋይናንሻል ሴኩሪቲ ባለቤት ከሆኑት ዴቢ እና ፊል ጋለገር ከሁለቱ የመጣ በጣም ጥሩ የሆነ ጥረቴን ያባረከ እና ለጥረቴ ደግሞ ውጤቱን ያየሁበት ስለሆነ አብራችሁ ደስታዬን እንድትካፈሉ ነው በቃ ያልኩትና ያ ምንድነው እንግዲህ ፈርስት ፋይናንሻል ሴኩሪቲ ሰዎች በቀንነት አገልግለው በሰዎች ላይ አዌርነስን ክሬት አድርገው ባላቸው ጥረት በደረሱበት የእርከን ደረጃ በምንደርስበት ጊዜ ወደ ላይ ይወጣን በመጣን ቁጥር የካምፓኒውን ኤኩቲ ሼር ሆልደር እንወስዳለን ማለት ነው ስለዚህ በዚህ አጋጣሚ ያው እኔም አሁን ይሄ ወረቀት ከጃንዋሪ ጀምሮ ቢልም አንድ ሁለት ኢቨንቶች በዚህ በአጋጣሚ የኮቪድ-19 ኮሮና ቫይረስ በሽታ ምክንያት ያው ልንገናኝ አልቻልንም ብዙ ጊዜ እንደ አይነት ሪኮግኒሽኖች ሌሎችም ሰዎች ሊያንደቃቃቸው ስለሚችል ሰዎች ባሉበት ሁኔታ ነው የምናገኘው ስለዚህ ይሄ ደብዳቤ ትላንትና ነው የደረሰኝ እጅግ በጣም ደስ ብሎኛል ሰው እንግዲህ ለትውልድ የሚተላለፍ generational wealth create ማድረግ ያስፈልገናል ለትውልዳችን ለራሳችንም ብዬ ብዙ ጊዜ እናገራለሁኝና ያንን ስል እንግዲህ ሁሉ ጊዜ lead by example የሚባለው ነገር አምንበታለሁኝ ስለዚህ እኔ ላይ ይሄ ነገር ከመጣ እና ላገኘው ከቻልኩኝ ሌሎችም ሊያገኙት ይችላሉ የሚለው ነገር ሁሉ ጊዜ if I do it you can do it too ይላል ግን እነዛን ነገሮች with an exception of personality ሊሆን ይችላል integrity ሊሆን ይችላል educational background ተፈጥሮ የእግዚአብሔር ስጦታ ሊሆን ይችላል በጣም ብዙ ነገሮች በዛ ውስጥ ይካተታሉ but if someone did it it is available for another person to do it too እና እነዛ ነገሮች እንዳሉ ይሁኑና በኋላ ላይ በመገልጻቸው ነገሮች ላይ more እንረዳለን እንግዲህ የequity shareholder on ሳገኝ የfirst financial security ያ ማለት ከኔ የተፈጠሩት ልጆች ወይም ወደፊት የሚመጡትም የልጅ ልጆች እነዛን ሁሉ ሊያሳርፍ የሚችል generational wealth create አደረኩኝ ማለት ነው እነዚህ ነገሮች beneficiary ኖራቸዋል እኔም ራሴ በህይወት እስካለው ልጠቀምባቸው የምችላቸው በጥረት የተገኙ ውጤቶች ናቸው ያ እንግዲህ አሁን financial service industry you know ለብዙ ሰዎች የተለያዩ ነገሮችን አምጥቷል በባራብል ሳይድ ያሉ ሰዎች አሉ ፋይናንሻል ስቴቢሊቲን አግኝተዋል እኛ ደግሞ በፊክስድ ሳይድ ያለነው ሰዎች አለን እኛም የራሳችንን ስቴቢሊቲ አግኝተናል እንግዲህ ሁለት የተለያየ ብራንችም ቢኖረው እንኳን በኔ ሳይድ ላሉት ግን በአብዛኛው ወገኖቻችን ላይታች ይያሉ በሚጠሩበት ሁኔታ ውስጥ ስናይ የተለያየ ያው እንደተለመደው ስልክ ጥሪዎች ያጋጥሙኛልና እንደውም ይሄንን ቪዲዮ ከመቅረሴ በፊት በጣም አንጀት የምትበላህት ከካንሳስ ስቴት ላይ ደውላልኝ ነበርና በጣም ጭንቀት ይዟት ተጨነቅኩኝ ማለት ነውና ፋይናንሻል ሰርቪስ ኢንዱስትሪ በሰው ላይ ጭንቀት ሊያመጣ ይመጣ አይደለም ግን በውስጡ የተካተቱት ሰዎች ወደ ጭንቀት የሚወስድ እንዲያደርጉት ባጋጣሚ ሆኖ እርስ በርስ ሲሆን በተለይ አቅጣጫውን ስቶ ወደ ጭንቀት የሚወስድ ነገር ሊያስመስል የሚችል ስራዎች በብዛት በመላው አሜሪካን እየተሰሩ እንደሆነ ከደዋዮች በጣም ገነዘባለሁ ይሄን ብዙ ነገር ስለዚህ ይቺ ሴት አሜሪካን ሀገር ከመጣች 2 አመቷ ነው እና ከሀገሩ ከካልቸሩ ጋራ ምንም በጣም ብዙ የቀረበ ግንኙነት የላትም እና እነዚህ ሰዎች በየቤተክርስቲያኑ በተለይ አሁን ብዙ ማጥመጃው ቤተክርስቲያን ስለሆነ በየቤተክርስቲያኑ የተሰማሩ ሰዎች አሉና እሷ በምትሄድበት ቤተክርስቲያን የሚያውቋት ሰዎች
ለምንድን ነው ይሄንን ነገር አንቺ እኮ ብትሰሪ አሏት። እንግዲህ እግዚአብሔር ያሳያችሁ ሁለት አመቷ ነው። ኦፕን ማይንድ ከሆነች አንድ ቀንም ሊሆን ይችላል አንድ ሰው የሚከፈትለት የሚፈታው ሁሉም ነገር። ነገር ግን ይሄ ስራ ለምሳሌ ቋንቋ ይጠይቃል። ትምህርቱን ተምረው ቦርድ ኤግዛም ተቀምጠው ለማለፍ እነዛ ነገሮች ህግጋቶች አሉት በውስጡ። የገንዘብ አያያዝ ነገሮች፣ ህጋዊ የሆኑ ነገሮች በሙሉ እዛ ውስጥ ነው ያሉት። እንግዲህ ላይፍ ኢንሹራንስ ሊሆን ይችላል፣ አኑቲ ሊሆን ይችላል፣ አንዳንዶቹ ጨመር አድርገው ሄልትንም ሊያወጡ ይችላሉ። እና እነዚህ ሁሉ ነገሮች የሰው የአቀባበል ተፈጥሯችን ለእነዚህ ስራዎች ብናገኘው ላይሰንሱን እንሰራለን ነው የሚል ነው። አንዳንድ ነገሮችን ስጠይቃት ጨርሶ ለእንደዚህ አይነት ነገር ዝግጁነት እንደሌለ ይታያል። እና እናንተ ጋር ስንት ነው የሚከፈለው ምናምን አለች። ኖ የመከፈል ጉዳይ አይደለም። የኔ አላማ ከአንቺ ከሚያስፈልግሽ ሰው ወስጄ ለማያስፈልገው ሰው በጣም ሀብታም ለሆነ ሚኒንግ ፋይናንሻል ሰርቪስ ኢንዱስትሪ እጅግ በጣም ሀብታም ነው፣ እሱን ከአንቺ አስነጥቄ ወደ ሌላ መስጠት ሳይሆን አላማዬ፣ ቁጭ ብለን ኳሊፋይ ስናደርግሽ ግን አንቺና ይሄ ድርጅት ልትገናኙ የምትችሉበት መስመር በጣም በርቀት ላይ ነው። አዳፕት ማድረግ ይችላል ሰው እስከ 80 ዓመታችን ድረስ ሳይንሱ እንዳለው። ስለዚህ እነዚህን ነገሮች ማንም ሰው ማድረግ አይችላቸውም ሳይሆን ግን እቺ ሴትዮ 100 ብር ከፍያለሁ ከዚህ በኋላ ኮርስ አለ ተብሏል እና ስለ እውቀቱ ምንም አትጨነቂ፣ እውቀት አያስፈልገውም፣ ሰው ስታመጭ ብቻ ነው ቢዝነስሽ የሚያድገው ብለውኛልና እኔ ላያይዘው አልቻልኩኝም ነው የምትለው። እንግዲህ አሁን እኔ ኤኩቲ ሼር ሆልደር ኦፍ ፈርስት ፋይናንሻል ሴኩሪቲ ደረጃ ጋር የደረስኩት ማንንም ሰው በየአካባቢው ስጎትት ወይም ደግሞ ማንንም ሰው ሳስጨንቅ ሰው አያውቀኝም። ሰው ማምጣት የሚባለውን ነገር እኔ አላውቀውም። እኔ የማውቀው ሰዎችን አስተምራለሁ እንዳያችሁት የተለያዩ የገቨርንመንት ኤንቲቲስ ለምሳሌ በሜሪላንድ ግዛት ውስጥ ገቨርነር ሆገን የፈረሙበት ሴክሬታሪ ኦፍ ስቴት የፈረመበት እንደገና ደግሞ አን አረንደል ካውንቲ፣ ፕሪንስ ጆርጅ ካውንቲ እንዲሁም ደግሞ በዴብራሲ ኦፈር ፋውንዴሽን በኩል ውመን ኦፍ ቨርቹ ዋኪንግ ኢን ኤክሰለንስ የሚል አዋርድ ከዛም አልፎ ተርፎ ደግሞ በኦፕራ ሜጋዚን እና በአንትረፕረነር ሜጋዚን ውስጥ የተካተትኩት በማረገው ኮሚኒቲውን ወይም የእኛን ብቻ ሳይሆን ከሚድል ክላስ በታች ያለው ሰው ከዛ በላይ ያለው ሰው የራሱ አድቫይዘር በአብዛኛው ስለሚኖረው ከእውቀት የራቁትን ሰዎች ስለምጠግን ስለማስተምር ነው እንጂ ሌላ ጉዳይ የለውም። እንደውም በአብዛኛው የእኛ ኮሚኒቲ ወደዚህ ነገር ስላልመጣ ሲመጣም ደግሞ በእንዲህ አይነት ጭንቀት በተሞላበት አሰቃቂ ሆኖ ከኢንዱስትሪ ውጭ በሆነ ሰውን የሚሸጥ የሚመስል እንጂ ከፕሮዳክቶች ጋር ግንኙነት በሌለው መንገድ ሲያደርጉት የበለጠ እንዲርቅ ነው የሚያደርገው ከመቅረብ ይልቅና። እችም ሴት እኔ መጀመሪያ ስለ እነዚህ ነገሮች የሰማሁት የቲ የምትባለው የቲ ፋይናንሻል ላይ ነው ምናምን ስል አዎ እናቃታለን፣ ያው የተለመደው እናቃታለን አለ። ከዛ በኋላ የሚቀጥለው ደግሞ እዚህ ሪሊ አብረን ያለ ነው ኑ ይሄንን ውሰዱ እሷ የምትለው ነው ወይም ደግሞ እናቃታለን ግን እኛ የተለየን ነው። ኦነስቲ እና ኢንተግሪቲ ስለሚጎድለው ብዙ ሰዎች በእነዚህ ነገሮች እንደተጎዳችሁ ትነግሩኛላችሁ። የእኔ ኢንቴንሽን ሰውን ለመጉዳት አይደለም። የእኔ ኢንቴንሽን አዌርነስ ኖሯችሁ ጠያቂ እንድትሆኑ ነው። ብዙዎቻችሁ አሁን እንዲህ በሰው በመሸጥ የሚመስለው ቦታ ጋር ሄዳችሁ ጥያቄ ስጠይቁ የሚመልስላችሁ ሰው የለም። ምክንያቱም እውቀቱ አያስፈልግም፣ ሰው ብቻ አምጡ ነው የተባለው። ስለዚህ ያንን ነገር ሴትዮዋ በጣም ተሳቃ ደውላ ስትነግረኝ እጅግ በጣም አንጀት የሚበላ ነው እንጂ ከዚህ ደስታዬን ሳካፍላችሁ በዛውም እንደዚህ ያለ ልብ የሚነካ ነገርን ልጨምረው ፈልጌ አይደለም። ግን በቃ ስታነሳው ለምንድን ነው አሁን ልሰራ ቪዲዮ የተዘጋጀው ነው የዚችንም ሴትዮ ሜንሽን ባረገው ከዚህ ጋር ተጣጥሞ ሊሄድ ይችላል። ስለዚህ ይሄ ሰው አምጡ የሚባለው ነገር ከፋይናንሻል ሰርቪስ ኢንዱስትሪ ጋር ስናስተያየው እኔ ለምሳሌ ባለሁበት ኢንዱስትሪ ውስጥ ስለ ሰው ማምጣት ሳይሆን ስለ ፕሮዳክት ሆኖ ግን ሰዎች አሁን በቅርብ ጊዜ ኢቭን ከካናዳ ድረስ ደውላችሁ አያያዙን፣ ስራውን፣ ያለውን በእምነት ሰዎችን ለመርዳት ያለው ኢንተግሪቲው፣ ኦነስቲው፣ ኖሌጁ፣ የሰው ርህራሄና ግድ ማለትሽ ደስ ስለሚለን አብረን መስራት እንፈልጋለን ብለው የሚትደውሉ ሰዎች አላችሁ። ያንን ስሜት በምሰጠው ትምህርት ውስጥ ስላገኛችሁ እጅግ በጣም አመሰግናለሁ። እኔ ማን ነኝ የሚለውን እኔ ሳልሆን መናገር ያለብኝ ተመልካችና አድማጭ ወይም ደግሞ በዛ ውስጥ እውቀቱን አግኝተው ወይም ደግሞ ስትደውሉ መቼ ነው እንዴት ነው ኑ ስሩ ኑ ግዙ የሚለው ነገር ባለመኖሩ ያንን በበለጠ እንድታረጋግጡ እድል ከፍቷል መደወላችሁ። ነገር ግን አንዳንድ ሰዎች አሁን ደውለን አብረን መስራት እንፈልጋለን ሲሉ እነዚሁ እናንተ ከምትሏቸውም ድርጅቶች መጥተው ትሬን በማድረግ ላይ ትሬን ሳረጋቸው ግን ኢንዱስትሪውን በሚመስል ኢንዱስትሪውን በሚሸት አይነት ሁኔታ ነው እንጂ ይዘውት የመጡትን ጠቅላላ አራግፈው ራሳቸውን እንደ ነጭ ወረቀት አቅርበው ኢንዱስትሪው ጋር አዲስ ትውውቅ ነው የያዙት እና እጅግ በጣም ደስተኞች ናቸው በብዙ ነገር። እነዛን ሰዎች እኔ ሳልሆን ኑ ትሬን ላርጋችሁና
የናንተን ገንዘብ መብላት አለብኝ የናንተ መታመጡትን መካፈል አለብኝ ከሚለው ሳይሆን እነዚህ ሰዎች በእግራቸው መቆም አለባቸው በሚል በትክክለኛ መተከል አለባቸው በሚለው ነው እንግዲህ እየተደረገ ያለውና እጅግ በጣም ደስተኞች ናቸው ሌላ አይነት ዓለም ነው ቀንና ጨለማ ነው የሚሆንባቸው ሲያዩ ስለዚህ በጥያቄ መልክ ሲመጡ ያላቸው ባክግራውንድ ከዚህ ኢንዱስትሪ ጋር ይሄዳሉ በሚል ሁኔታ ሰዎችን ትሬን አደርጋለሁ እንጂ እንዲህ በየመንገዱ በየቸርቹ ስጦታ ያለውንም የሌለውንም ወይም ፍላጎት ያለውንና የሌለውን ኮቸብል የሆነውንና ያልሆነውን ተምሮ ማንበብ የሚችለውንና የማይችለውን መፈረም የሚችለውንና የማይችለውን እነዚህ ሁሉ አካትቼ ላደርገው አልችልም ምክንያቱም መንጠቅ ሳይሆን መትከል ነው እኔ ያስኩት ስለዚህ በዛው ስለዩነት አለና ያንን ካልኩኝ በኋላ በዚህ ኤኩቲ ሼር ውስጥ እዚህ ደረጃ ጋር አስከደርስ እንግዲህ እኔ አሁን ናሽናል ማርኬቲንግ ዳይሬክተር ሆኜ በድርጅት ውስጥ ብዙዎችን በመርዳት ያለምንም ገንዘብ ንክኪ ዕውቀት እንዲያገኙ ራሳቸው ትሬን ተደርገው እንዲቆሙና የራሳቸው ባለቤት እንዲሆኑ ማደርግበት ሁኔታ ላይ ነኝ ያለሁትና ከሁለት ሳምንት በኋላ ደግሞ ወደ ፊልድ ቫይስ ፕሬዚዳንት ፖዚሽን እሄዳለሁኝና ያሉትን በዛ ውስጥ ኳሊፋይ ማድረግ ያለብኝ በግሌ ማንንም ሰው ና ነይ አንተ እንዲስታረግ ነው እናንተን ይዤ ነው ምናምን የሚል ሳልንጠላጥል ምንም ብራንች ይዤ ሌላ ነገር ውስጥ ሳልገባ ሊናይንም ሳላቆሽሽ በዛው በሚገባው በኢንዱስትሪ ስታንዳርድ ያሉትን ነገሮች በሙላችሁ ባርጋለሁ ኢንክሉዲንግ ይሄንን ዛሬ የነገርኳችሁ ኒውስ የፈርስት ፋይናንሻል ሴኩሪቲ ኤኩቲ ሼር ሆልደር ማግኘት ማለት ነው ስለዚህ ይሄ ማለት ልጆቼን ያሳርፋል የኔን ያሳርፋል የልጅ ልጆቼን ያሳርፋል የማያቸውን ነገሮች ላሟላምላቸውን ለማየው የሰው ፍጥረት በሙሉ በሚፈልገው በሚችለው አቅሜ ላደርግ እንድችል በር ነው የከፈተልኝ ያንን ግን በግል ጥረት ብቻ ያገኘሁት ነው እንጂ ሰዎች ጎትቼ ያልሆነ ነገር ሰጥቼ የሚባለውና እውነቱ የተራራቁ ሆነው ሊሆን አይችልም ምክንያቱም ብዙዎች ለምሳሌ ይሄን የተባለውን ነገር እንደዚህ ተጠለፈን ምናልን ወይም ደግሞ ግፊት ነበረው ያስኩት የሚሉትን ነገር ሲያመጡልኝ ብዙዎቹ በ80ዎቹ እስከ 80 እስከ 90 ባለው እድሜያቸው ኮምፕሊት ዜሮ ሆኖ ምንም ነገር አያገኙም ግን የታለ ሪታየርመንት የተባላችሁት የለም እዚህ ጋር የታለ ሎንግ ተርም ኬር ታገኛላችሁ የተባለው ከዚህ እድሜ በኋላ እኮ ከሆነ ፖሊሲው የለም መቼ ነው የምታገኙት እና ብዙዎቹ ነገሮች እነዚህ እቺ ሴት እንደነገረችኝ ዛሬ ጠዋት እውቀት አያስፈልግም የሚለው ነገር ያመጣው ጣጣ ነው እንደዚህ አይነት ነገር እና ሰዎች ሪያሊቲውን አውቀው ሲወጡ ራሱ ምንም ነገር ሊያገኙ እንደማይችሉ መረዳት አለባቸው እና ብዙ ቫሪያብልስ አሉ እንዴት እንደሚነበብ ማወቅ የምትፈልጉ ሰዎች ካላችሁ ሌሎቹ እንደሚያደርጉት ፎቶ አንስታችሁ ለምሳሌ ከደረሳችሁ በኋላ ኢሉስትሬሽኑን ቁጭ ብለን ልናነበው እንችላለን እነዛ ነገሮች እውቀት ክሬት ማድረግ አዌርነስ ክሬት ማድረግ እና እውቀት ደግሞ ሰው እንዲኖረው እንጂ ዝም ብሎ ሰው የሰጠውን ፎልደር ይዞ እንዲሄድ አይደለም እና ያንን ተጠቃሚዎች ሆናችሁ ሰዎች ምን ጊዜም አቬለብል ነው ከዛ ውጪ ላይሰንስ ኖሮት ለምሳሌ የሚያገለግል ሰው በተለያየ ድርጅት አለ በአብዛኛው አሁን እነዚህ የምትሏቸው እየደወላችሁ ያላችሁበት ቦታ ሰው ችግኝ ተካይ ሆኖ አያዋለው እና it is very much no heartbreaking የሆነ ነገር ነው እና እኔ ግን ተክዬ ፍሩቱን ሁሉ እንደተቀበልኩኝ ፊርማ ያለው የትም ሎየር ጋር ወስጄ የማሳየውን ደብዳቤ በግሌ እከሌ እከሌ ብዬ ሰው ሳልጎትት ማለት ነው እና እነዚህን ነገሮች እንዳገኝ ችያለሁኝ እና ሰዎች እንዲህ አይነት ኢንዱስትሪ ሲገቡ ራሳቸውን አሳርፈው ትውልዳቸውን ሊያሳርፉ ነው እንጂ ለሰዎች ግን እየተከሉ ሌሎቹ ፍሩቱን እያጣጣሙ ሲበሉ ቁጭ ብሎ ለማየት እያዘኑ ለማየት አይደለም እና ብዙዎቹ ድርጅቶች ኤኩቲ ሼር አይሰጡም ኦነርሺፕ ኦፍ ኢንትረስት የለም ብዙዎቹ ትሬልስ ሪኒዋል የላቸውም አሁን እነዚህ ሁሉ ይሄን ከፍዬ እየገባው እና ተባልኩኝ የታለሰው ያመጣኸው ተባልኩ ተጣደፍኩ የሚሉት ሰዎች በሙሉ ችግኝ ተካይ ናቸው በእኔ አመለካከት ቢካዝ እነዚህ ሰዎች ይተክላሉ አንድ የራሳቸውንም ፖሊሲ ይሁን የሌላን ሰው አካውንት ሊከፍታሉ ለዛውም ደግሞ ላፕስ የሚያደርግ ማለት ነው ተርም የሚያደርጉት ፐርማነንት ተብሎ በስም ቢነገርና መጨረሻ ላይ ዲሊቨር ባያደርግም እንኳን ያቺ በስተትም ትሰራ በትክክል ትሰራ የተሰራችሁን እሷን አንድ ጊዜ ብቻ በልቶ እንደገና ነገ ደግሞ መኮትኮት አለበት ማለት ነው ቢካዝ ያ የተተከለው ነገር እላይ መቼ ነው እንዴት ነው አምጣ እንዲ ነው ምናምን የሚለውን ሰው ወይም ሴትዮ ወይም ሰውዬ ፋሚሊዎች እያበላን ያለ ነው እነሱም ራሱ ለአስር ዓመት ነው የሚበሉት ከዛ በኋላ የድርጅቶቹ ወይም የብሮከሮቹ ባለቤቶች ናቸው የሚበሉት ማለት ነው እና እጅግ በጣም ሰፊ ልዩነት አለው የምትዘሩት ነገር ፐሬኒያል ፕላንትስ ብለው በዚህ ሀገር እንደሚጠሩት በየአመቱ ራሱ እየመጣ ቤታችሁን የሚሸጣችሁ ከሄዳችሁ በኋላ አዲስ የሚገዛው ሰው እንጆ የሚያደርገው የአትክልት አይነት እንዲሆን የምትፈልጉ ሰዎች ካላችሁ መምጣት የለባችሁም ግን ዲፍረንሱን ቁጭ ብለን መነጋገር እንችላለን እና እያንዳንዳችሁ በስራም ውስጥ ሆናችሁ ልክ ብሬንዋሽ የተደረገ ሰው
ሚመስል በእምነት ደረጃ ወይም በፖለቲካ ደረጃ ይሄ ነው ተቀበል ተብሎ በሲሪንጅ የተወጋ ሚመስል ግን ኦፕን ማይንድ ያለ መሆንና ያለ መረዳት አደ ኤንድ ኦፍ ዘ ዴይ ያ ብሬን ዋሽድ ሆነውና በፍጹም አለዚህ ቦታ ዓለም የለም የሚል ሰው ሲጎዳ ያለው እንጂ ሴትዮ ራሱ እዛ ካልሆነ ይሄንን ትምርትና ፍቃድ ራሱ የንግድ ፍቃድ ማግኘት አልችልም ማለት ነው። የትም ቦታ ልታገኙት ይችላል። አዘማተሩ ፋክት ከነገረችኝ ላይ 100 ብር ከፍዬ ገባው ከዛ ደግሞ በዛ ድርጅት ዲስካውንት ተብሎ 30 ብር 29 ብር ከመናመን ለመማሪያው ከፍላለሁ አለች ነው። ኦኬ 130 ማለት ነው አይደል በድምሩ? አዎ። ስለዚህ እዚህ ጋር መመዝገቢያ 10 ብር ትምርት መማሪያ 20 ብር በ30 ብር ታገኛለሽ። እነዚህን ኮምፔር እንዲደረግ ነው እንጂ ከዚህ ወደዛ ከዛ ወደዚህ ኑ የማለት አይደለም። ይሄ የገንዘብ አያያዝ ትምርት ቤት እስከሆነ ድረስ ፋክቱ ከቁጥር ጋራ ነው የምንጓዘው እንጂ ከኢሞሽን ጋራ አንጓዝም ከሰዎች ጋራ አንጓዝምና እነዛ ነገሮችን እንድታውቁ ፈልጋለሁ። ስለዚህ እኔ አገኘው የምለውን ነገር ሌሎችም የሰው ፍጥረቶች ቢያገኙ ደስ ይለኛል። ግን የብዙ ሰው ላይሰንስ ሊሆነው ሰው ላይሰንሱ እየባከነ ነው ያለው። ለምን? በኢሞሽን የሚደረጉ ነገሮች እንጂ ዘለቄታ ኑሮት ቤተሰቦቻቸውን ትውልዳቸውን ወይም በህይወት ዘመናቸው ሊያዩ የሚችሉትን ነገር ሊያስጨብጥ አይችልም። ምክንያቱም ችግኝ ተካይ ናቸው እና ፍሩቱ ሌላ ሰው ጋር ነው የሚሄደው እና ያንን እንድታስተውሉበት አደራ አላለሁኝ። ከዛ በተረፈ እንግዲህ ዛሬም ደግሞ አንድ ቴስቲሞኒያል ከወደ አትላንታ የመጣ እሱን በዚህ ውስጥ አክዬ አቀርብላችኋለሁ። እነዛን አዋርዶችን ደግሞ ከዛው ጋር ጨምሬ ያሳያችኋለሁ ማለት ነው። እና እነዚህ የሚባሉት ነገር ዲሊቨር የሚደረጉ የሚባሉት ነገር የሚታዩ ነገሮች መሆን አለባቸው እንጂ የሌለን ነገር ጉም ትጨብጣለህ፣ ጅም ብቻ ዘርጋ ከኳክብት ላይ በቃ ከሰማይ ላይ ኳክብት ነው የሚወርደው። እኔ እኮ በአንድ ጊዜ ይሄን ያህል አገኘው። አንዳንዶቹ እንደውም ኮምባይንድ የሆነውን የብዙ ሰዎችን ኢንካም ቶታል የሚያሳየውን የኔ ነው ብለው ሁሉ የሚያሳዩቸው አሉ። እና የእነሱን የግል ሲያዩት ግን በጣም በከፍተኛ ርቀት ያላቸው አማውንቶች ናቸው። እና እነዚህ ነገሮች ኦነስቲ ይፈልጋሉ፣ ኢንቴግሪቲ ይፈልጋሉ፣ ኢንዱስትሪውን ማወቅ ይፈልጋሉ፣ ስለ ፕሮዳክት እውቀት ያስፈልጋል እንጂ ከመሬት ተነስተን ዝም ብለን በኢሞሽን እናድርገው ስንል እጅግ በጣም ከፍተኛ የሆነ ጉዳት ከኢንዱስትሪውም የሚመጣብን ጣጣ ብዙ ነገሮች አሉ። ብዙዎች ጥያቄ ብቻ አጥንተን ጥያቄውን ብቻ ተሰጥቶን እሱን ሸምድደን ነው ፍቃድ ያወጣን ይላሉ። ህግጋቶቹስ ቤት ነው የሚመጡት? እነዛ ሳንረዳቸው ከሆነ እያንዳንዱ ሰው ፋይል አለ ነው እንደው በቀላሉ እንኳን ያ ፋይል እኮ ኦዲት ይደረጋል። ጊዜ አለው ማስቀመጥ ያለብን አዘ ፕሮፌሽናል። እና ብዙ ነገሮች አሉት በውስጡ። አሁን ይሄ እንደዚህ በአካባቢያችን እንደሚወራው ሾርትከት ሆኖ እንደው ዝም ብሎ የሚዘንብ ነገር አለ፣ በርሜላችሁን አውጡ በቃ ውሃው ይሞላል፣ ብዙ ነገር እናደርግበታለን፣ በቃ ኤቭሪቲንግስ በቃ እንደው ቀላል ነገር ነው ተብሎ የሚወራው ነገር ከእውነት የራቀ ስለሆነ እነዛን ነገሮች አትኩራችሁ እራሳችሁን እየጠበቃችሁ በተለይ ከሚመጡ ሌሎች በመንግስትም በፋይናንሻል ሰርቪስ እይታ ውስጥ ቅሬታ የሚያመጡ ተቀባይነት የሌላቸው ነገሮች እኛን ለሌላ ነገር የሚዳርጉን ነገሮች ውስጥ እንዳንገባ በጣም ጥንቃቄ አድርጉ እላለሁኝ። እንግዲህ የቲ ነኝ፣ ዛሬ ደስ ብሎኛል። I have a share of First Financial Security equity shareholder የሆንኩበት ጥረቴ የተባረከበት ቀን ስለሆነ ፊል ኤንድ ዴቪን the owner of First Financial Security በዚሁ አጋጣሚ እጅግ በጣም ላመሰግናቸው ወዳለሁኝ። ሌሎችም ደግሞ እንዲሁ በቀንነት ስለ ኢንዱስትሪው ጥሩ እውቀቶችን እንዳገኝ ላደረጉት በሙሉ እጅግ በጣም ምስጋና የላቀ ነው። እግዚአብሔር ሁሉንም ሰው ይባርከው። ለሁላችንም የሚበቃ ነገር አለ። ይሄን ያህል ብዙ እንዴት ነው ከመስመሩ ወጥተን ኦቨርናይት ልናደርገው የምንችለው ነገር ከጥቅሙ ጉዳቱ ስለሚያመዝን እግዚአብሔር ሁላችሁንም ይጠብቃችሁ። አእምሯችሁን ጠብቁ። ጠያቂ አዋቂ ተጠቃሚ ዜጋ አዋቂ ወይም ደግሞ ጠያቂ የቢዝነስ ኦነሮች እንድትሆኑ ውስጡን ውስጠ ሚስጥሩን በደንብ አውቃችሁ የምትጨብጡት ነገር ሲሆን መጨረሻ ፍሬው እንደዚህ የሚታይ ስለሆነ ማንም ሰው ፍላጎት ያለው ሰው ጥያቄ ለመጠየቅ አሁንም ደግሞ የከሌን ሰው ለመውሰድ እንደዚህ ምናምን ከዛ ውጭ በሆነ ነው። ግን ሰዎች እየተጎዱ ማየቱ ለእኔ በጣም ስለሚያሳዝነኝ ኮምፓሪዝን ማድረግ እንችላለን። ሁልጊዜም የስልክ መስመሬ ክፍት ነው እንደተለመደው። የቲ ነኝ ከየቲ ፋይናንሻል ኤልኤልሲ። ሁላችሁም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ ላለሁኝ መልካም ቀን ይሁንላችሁ። ደህና ሁኑ። ጥረቴን ሁሉ ለባረከ እግዚአብሔር ክብር ምስጋና ይግባው። እኔ ሰው ነኝና ጥራለሁ፣ ማገልገል ወዳለሁ። የምነካውን ነገር ከእውቀት ጋር እንዲሆን ሁልጊዜም ጥረት ስለማደርግ እነዚህ የምታዩቸው በ2018 ነው አክቹዋሊ ብዙዎቹ እነዚህ የመጡትና የሜሪላንድ ገቨርነር ሆገን የሰጡኝ አዋርድ የአን አሩንደል ካውንቲ፣ ፕሪንስ ጆርጅ ካውንቲ
executives የሰጡኝ እንዲሁም በደብራሲ offer foundation በሜጋዚን ላይ ወጣሁበት women of virtue walking in excellence ነው ከዛም አልፎ ደግሞ በኦፕራ ሜጋዚን special edition ላይ በ2018 በዚህ በመታውት ላይ እንዲሁም በentrepreneur magazine ላይ በሁለቱ ሜጋዚኖች ውስጥ ወጥቻለሁኝና እነዚህ ቀላላችሁ መንቶች አይደሉም ሁሉ ሊገኝ ይችላል ግን እኛ ካልሞከረን እዚህ እንደምታውት ከነዚህ ካሉት ሰዎች መሃል ከቀኝ ወደ ግራ ስትቆጥሩ በአራተኛው ረድፍ ላይ ያለሁት ነኝ ማለት ነውና እንዲሁም በኦፕራ ሜጋዚን በዛው ላይ የሚታየ ነው የኦፕራ ሜጋዚን ላይ የሚታዩ ናቸው ደ ሴም ፒክቸር ነው የተጠቀሙት ከአምስተኛው አራተኛው ላይ በስም ዝርዝሮቹም ውስጥ እንደምታዩት የቲ ሳቱ ይላልና እግዚአብሔር ይመስገን ክብር ምስጋና ይግባው ወገኖቼን እንዲሁም የሰው ፍጥረት በጠቅላላ በአሜሪካን ዙሪያ ወይም ደግሞ በዚህ ባሉት በማገልግልባቸው 26 ስቴቶች ለማደርጋቸው ነገሮች ተመልካች ሆኑ ታዛቢ ሆኑ ሰዎች የሰጡት አዋርድ ሲሆን ነገር ግን እንግዲህ አሁን ደግሞ በነከርኳችሁ በቪዲዮው ላይ እያደገ የሚሄድ ነው ሰዎች ራሳቸውን መለወጥ ይችላሉ ያለንበት ሀገር ቀላል አይደለም መጠቀም ለሚችል ወይም ደግሞ ኦፕን ማይንድ ሆኖ መማርን ለሚወድ ሰው እንጂ በአብዛኞቻችሁ እየደወላችሁ ትምህርት ምንም አያስፈልግም ሰው ብቻ መሰብሰብ ነው የሚለው ነገር ከአንድ ደረጃ ወደ ሌላ ደረጃ የማያነቃንቅ መሆኑን እንደውም ለቁልቁለት መንገድ የሚዳርግ ስለሆነ እውቀት ሁልጊዜ ምንጭ ነው ኢንዱስትሪዎቻችንን የምንሰራባቸውን ሪል ስቴት ይሁን ፋይናንሻል ሰርቪስ ይሁን የሲፒኤ ፈርም ይሁን የህክምና ፈርም ይሁን ማናቸውንም በማክበር የሚገኙ ብዙ ጠቀሜታዎች አሉት ስለዚህ ይህን ካልኩ በኋላ ደስታዬን ስለተካፈላችሁ ሁላችሁንም እጅግ በጣም አመሰግናለሁ ሰላም ኢትዮጵያውያን እና ኤርትራውያን እንደምን አላችሁ እኔ አትላንታ ጆርጂያ ነዋሪ ነኝ ያው አዲስ እንደመሆኔ ብዙ ኢንፎርሜሽን ያስፈልገኝ ነበር ለዚህም የጠቀመኝ የቲ ፋይናንሻል ብዙ ቪዲዮዎችን ተከታትያለሁ እንዲሁም ደግሞ በነፃ የስልክ መስመር እየደወልኩኝ ብዙ ኢንፎርሜሽኖችን አግኝቻለሁ እናንተም በዚህ ተጠቃሚ እንድትሆኑ እጠይቃችኋለሁ ምክንያቱም አንደኛ በነፃ ነው ሁለተኛ ደግሞ ብዙ ኢንፎርሜሽኖችን አግኝታችሁ በራሳችሁ ውሳኔ መወሰን እንድትችሉ ይረዳችኋል እኔ ሰብስክራይብ አድርጌያለሁ እናንተም ሰብስክራይብ በማድረግ ያሉትን ቪዲዮዎች እየተከታተላችሁ ለራሳችሁ ትክክለኛ ውሳኔ መወሰን እንድትችሉ ይጠቅማችኋል እኔ ብዙ ተጠቅሜያለሁ በብዙ ማመስግኛለሁ እናንተም በዚህ ተጠቃሚ እንድትሆኑ ለመንገር ለማሳሰብ ያህል ነው ሌላው ደግሞ በጣም የቲ ፋይናንሻልን እንደግፍ ይገባል ምክንያቱም ለኛ ኮሚኒቲ ትልቅ አስተዋጽኦ እያደረገች ትገኛለች ከብዙ ጥፋቶች ተጠብቄያለሁ ምክንያቱም አዲስ እንደመሆኔ ብዙ ነገሮች ውስጥ ከመግባቴ በፊት ትክክለኛ ዕውቀት አግኝቼ ውሳኔዎችን መወሰን ችያለሁ እንዲሁም ደግሞ እዚህ ሀገር የኖራችሁ ብዙ የኖራችሁ አንዳንድ ውሳኔዎቻችሁ ላይ ችግር ያለ ቢኖር ያንንም ለማስተካከል በጣም ይጠቅማችኋል አዲስ ውሳኔዎችንም ብትወስኑ ለዚህም ደግሞ በጣም ይጠቅማችኋል ተከታተሉ ላለው በተጨማሪ ደግሞ ሰብስክራይብ ማድረግ አትርሱ እኔ የመጀመሪያውን ቪዲዮ እንደተመለከትኩኝ ሰብስክራይብ አድርጌያለሁ ምክንያቱም በጣም ጠቃሚ ዕውቀት አግኝቻለሁ በ401k ላይ ያለ ኮሌጅ ሴቪንግ ላይ እንዲሁም ደግሞ ላይፍ ኢንሹራንስ ላይ በጣም ብዙ ዕውቀት አግኝቻለሁ የራሴን ውሳኔ አውቄ የሚጠቅመኝን ነገር አውቄ አመዛዝኜ መወሰን እንድችል ለዚህ ጠቅሞኛል ብዙ ጊዜ የቲም እንደምትለው አዋቂ ተጠቃሚ እንድትሆኑ የሚል ነገር አለ ያ ትክክለኛ አባባል ነው አውቀን ውሳኔ መወሰን እንድንችል የቲ ፋይናንሻል በጣም ጠቅሞኛል እናንተም ሰፖርት በማድረግ ራሳችሁን ተጠቅማችሁ ሌሎችም እንድትጠቀሙ እንድታደርጉ ጠይቃለሁ አመሰግናለሁ